ሀገሪቱ ያጋጠማትን ፈተና ለመሻገር ሁሉም በየሃይማኖቱ ጸሎት እንዲያደርግ የጎንደር ከተማ ኦርቶዶክስ እምነት ተከታዮች ጠየቁ። በጎንደር ከተማ የኦርቶዶክስ እምነት ተከታዮች ጸሎትና ምህላ ያደረጉ ነው። ይርጉፋንታ በጎንደር ከተማ ሀገር ከገጠማ ችግር ተወጣበታለች ተብሎ በኦርቶዶክስ እምነት ተከታዮች ዘንድ የሚታመነው ጸሎትና ምህላ ስለ ሀገር ሰላም ፈጣሪያቸውን የመለመን ተማጽኖ በእምነቱ ተከታዮች ምዕመናን ዘንድ እየተካሄደ ይገኛል። ሀገራችን ያላት ወቅታዊ ሁኔታ ደስ ስለማይል ሁሌም ወር ከገባ ከአንድ እስከ 7 ድረስ ምህላ አለ። ያው ነው ደግሞ በተለይ መልኩ 40 ጾም ሙሉን የአብይ ጾም ከጀመረ ጀምሮ ካሁን እስከ 7ኛው ሳምንት ድረስ ጾም አለ። አሁን እስከ 8ኛው ሳምንት እስከ ሆሳዕና ድረስ ይቀጥላል። ህዝብን ከህዝብ የሚያጋጩ አገርን ከሀገር ወረዳን ከወረዳ ብሔርን ከብሔር የሚያጋጩ አረ ይታገሱልን፣ እግዚአብሔር ያስታግስልን። እኛም እግዚአብሔር ካላስታገሰልን የሚደርስልን ሰው የለም። ወገናችን አልቋል፣ ወገናችን አልቋል። ሁልጊዜ ነው የምናለቅስ። በጎንደር መሃል ከተማ በሚገኘው አደባባይ ኢየሱስ ቤተክርስቲያን ጸሎትና ምህላ ሲያደርጉ ያገኘናቸው ምዕመናን ሁሉም በየሃይማኖቱ ሀገር ከገጠማት ፈተና እንድታልፍ ጸሎት ሊያደርግ ይገባል ሲሉ መክረዋል። ከምንም በላይ ወደ ፈጣሪ ማለድ ወደ ፈጣሪ ጸሎት ማድረግ ስለሆነ የተሻለው ነገር ወደ ፈጣሪ ሁሉም ጸሎት ቢያደርግ ከኛም ሌሎች አካባቢ ያሉትም የክርስቲያኖች ህብረተሰቦቻችን በጸሎታቸው ተሰብስበው ጸሎት ያድርጉ። ተሰብስበው ምህላ ጸሎት ቢደረግ ባለ ቤተክርስቲያን ብቻ ባይሆን የጸሎት ብዙ ጊዜ የሚደረገው አደባባይ ኢየሱስ ብቻ ነው። ከአንድ እስከ 7 ወር ከገባ ሌሎች ማጥያ ቤተክርስቲያኖች አካባቢውን ሌሎችም ያሉ የተባበሩ በአንድ ላይ ጸሎት ያደርጉ። እንደዚህ እንደኛው ልባቸውን ንጹህ አድርገው ከእግዚአብሔር ጋር በመገናኘት ጸሎተ ምህላ እንዲያደርጉ ሁሉም በየሃይማኖቱ እንዲማጸን ነው። ሌላ አቅም ጉልበት የለንም እኛ ከእግዚአብሔር ውጭ። ምዕመናኑ በተለያዩ የሀገሪቱ አካባቢዎች የሚካሄዱ ዘርን መሰረት አድርገው የሚፈጸሙ ጥቃቶች የሚወገዙ መሆናቸውን ገልጸው መንግስት የዜጎችን ደህንነት የመጠበቅ ኃላፊነቱን ሊወጣ ይገባል ብለዋል። የቀዳሚ አድባራት አበራ ጊዮርጊስ ቤተክርስቲያን አስተዳዳሪ ቀሲስ መልአከ ብርሃን ኪሩብ ታደሰ በበኩላቸው በጥፋት ላይ ለተሰማሩ አካላት መልእክት አላቸው። ክፉ ስለሚሰሩ ሰዎች ማለት መፈለገው ነገር እግዚአብሔር ልቡን አይስጣቸው ነው። የመጀመሪያው ማለት እግዚአብሔር ልቡን አይስጣቸው ነው። ምክንያቱም የሰው ልጅ ሰውን አርዶ ጸጋ ያገኝም ክብር ያገኝም። የሰው ልጅ ሰውን በልቶ እንኳን ሊጸድቅ ቀርቶ ምንም ነገር የሚያገኘው ነገር የለም። ኢትዮጵያዊ ነው። ኢትዮጵያዊነቱን አጽንቶ ሁሉም የኔ ወገን ነው ብሎ ቢያስብ መልካም ነው። ሀገሪቱ ከገጠማት ችግር ለመውጣት ትልቁ ድርሻ የመንግስት መሆኑን የገለጹት የሃይማኖት አባቱ በሚፈለገው ልክ መንግስት ኃላፊነቱን ሊወጣ ይገባል ብለዋል። መንግስት በእውነት ትክክለኛ ሀገርን ለመምራት ሀገርን ለማስተዳደር ያሰበ መንግስት ሁሉንም ብሔር እኩል ማየት ኃላፊነት ቢኖርበት ቢሰማው ማለት ነው። ቢሰማው ሁሉም ኢትዮጵያውያን ናቸው፣ የኢትዮጵያ ህዝቦች የኔ ህዝቦች ናቸው ብሎ ሁሉንም እኩል እያየ በሁሉም ፍትሃዊ የሆነና ህጋዊ የሆነ የህግ ከለላ ለሁሉም ሰው ቢሰጥ። በጎንደር ከተማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታካሄደው ምህላና ጸሎት ባሻገር በከተማው የሚኖሩ የእስልምና እምነት ተከታዮች በየሶላቱ የዱዓ መርሃ ግብር እያካሄዱ መሆኑን ያገኘነው መረጃ ያሳያል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ይርጉፋንታ ጎንደር። ሀገሪቱ በአስቸኳይ ጊዜ አዋጅ ውስጥ ባልሆነችበት ጊዜ የሚቋቋም ኮማንድ ፖስት በህገ መንግስቱ የተቀመጡ መሰረታዊ መብቶችን ሊጠብቅ ይገባል ሲሉ የህግ ባለሙያዎች ተናገሩ። የንጹሃን ህይወት ከጠፋና የሰብአዊ ቀውስ ከደረሰ በኋላ የፌዴራል የጸጥታ ኃይል ወደ አካባቢው መግባቱ ጥቃት የደረሰባቸው ራሳቸውን እንዳይከላከሉና የአጥፊዎችን ህልውና ለመታደግ የመጣ ነው ሲሉ ምሁራን ተችተዋል። ጋሻው ፈንታውን ተጨማሪ ያለው በአማራ ክልል ሰሜን ሸዋ ዞን አጣዬና አካባቢው በኦሮሞ ብሔረሰብ አስተዳደር ጅሌ ጥሙጋና የተለያዩ ከተሞች የታጠቀ የሰለጠነና የተደራጀ ቡድን ባደረሰው የሽብር ጥቃት የዜጎች ህይወት ጠፍቷል፣ ንብረት ወድሟል፣ ከተሞችም በነበሩ ተመዝግበዋል። ይህን የታጠቀ የሰለጠነና የተደራጀ ኃይል ለመከላከል ከሰሞኑ የኮማንድ ፖስት ቡድን ተዋቅሮ ወደ ስራ ተገብቷል። የአስቸኳይ ጊዜ አዋጅ በህገ መንግስቱ አንቀጽ 93 ላይ ተደንግጎ ይገኛል። ይህም በአንድ አካባቢ የሚፈጠር ኩነት መነሻ አድርጎ በመደበኛው ህግ ማስከበር ኩነቱን መቆጣጠር እንዲቻል ያደርጋል። በአዋጁ የወጡ ክልከላዎችን ለማስፈጸም ኮማንድ ፖስት ሊቋቋም ይችላል ያሉት የህግ ባለሙያ አቶ ዮብ ጌታቸው ክልሎች ችግሩ ከአቅማቸው በላይ ሲሆንና ህገ
መንግስቱን አደጋ ላይ የሚጥል ጉዳይ ሲገጥም በፌዴሬሽን ምክር ቤት በኩል በሚመጣ ጥያቄ ኮማንድ ፖስቱ ሊዋቀር ይችላል ብለው ሆኖም በአስቸኳይ ጊዜ አዋጅ ውስጥ ሳንሆን ቡድኑ ከተዋቀረም በህገ መንግስቱ የተቀመጡ መሰረታዊ መብቶችን ሊጠብቅ ይገባልም ብለዋል። አስቸኳይ ጊዜ አዋጅ ከሌለ በኮማንድ ፖስት ሲቋቋም ህገ መንግስቱ የተገለጹ መሰረታዊ መብቶችን አይገደቡም። ነገር ግን ለጸጥታውን ለማስከበር ወይም ደግሞ ያንን የተፈጠረውን ችግር ለመፍታት የሚያስችሉ ክልከላዎች ሊኖሩ ይችላሉ። እነዛ ክልከላዎች የሚያስፈልጉ መሰረታዊ ህገ መንግስታዊ መብቶችን የማይነኩ ክልከላዎች ሊኖሩ ይችላል። ኮማንድ ፖስቱ መዋቀሩን ተከትሎ የፌዴራል የጸጥታ ኃይል አሁን ወደ ቦታው የደረሰ ቢሆንም ንጹሃን የህይወት ዋጋ ከከፈሉ ከተሞች ከወደሙና ከፍተኛ የሰብአዊ ቀውስ ከደረሰ በኋላ መሆኑ ጥቃት የደረሰባቸው ራሳቸውን አደራጅተው ወደ ማጥቃት ሲገቡ የአጥፊዎችን ህልውና ለመታደግ የመጣ ነው ሲሉ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ ምሁራን ትችታቸውን ሰንዝረዋል። ኮማንድ ፖስት መቋቋም ከነበረበት የዛሬ 15 ቀን አካባቢ ጥፋት ነበር አይደል? ያኔ ነበር መቋቋም የነበረበት። ያኔ ነበር ተጠናክሮ እርምጃ መወሰድ የነበረበት። አገርሽቱ ሁለተኛ ሲወሰድ አሁን ኮማንድ ፖስት ማቋቋሙ ምንድነው ትርጉሙ? እዛ አካባቢ ያለን ኃይል ለማስመለጥ ተፈልጓል ነው ህብረተሰቡ እያለ ያለው ነው። ከተደረገው በላይ የታቀደው ከባድ ነው። ሊደርስብን የታቀደው ከባድ ነው። ሰላምን የሚናፍቁ የሰላም ዘብ መሆን የሚፈልጉ ሰዎች በሙሉ ከአማራ ጎን ቆመው አሁን አማራ መታደግ መቻል ያለባቸው ይመስለኛል። እዛ አካባቢ ችግር ይፈጥሩ የነበሩ ሰዎች ተጠናክሮ ችግር ምንድነው እርምጃ ሊወሰድባቸው መሆኑ ሲታወቅ እነሱን ለመከላከል ሊሆን ይችላል የሚል ነገር ነው የሚታየው። በተለያየ አይነት መንገድ ይሄ ነው የሚታየው። ኮማንድ ፖስቱ ተግባሩ በተሰጠው አካል ሊቋቋም ይችላል ያሉት አቶ ኢዮብ መብቶች ግን በልዩ ሁኔታ በጠባቡ ሊታዩ ይችላሉ ብለው የራሱ የሆነ የመቋቋሚያ የህግ መሰረት ባይኖረውም በፌዴራልና በክልሎች በጋራ የሚዋቀረው ኮማንድ ፖስት ግን በጋራና በመደጋገፍ መስራትን ይደግፋልም ብለዋል።